የጌታ ሰላም እና ጸጋ ይብዛላችሁ የተወደዳችሁ የእግዚአብሔር ቤተሰቦች በክርስቶስ ኢየሱስ የተወደዳችሁ እንዴት አላችሁ ሁሉ መልካም ሁሉ ሰላም ነው እግዚአብሔር አምላክ ይባረክ በተለያየ ዓለም ያላችሁ በጌታ የተወደዳችሁ ቅዱሳን በሙሉ እግዚአብሔር አምላክ ይባርካችሁ በፊት ለፊታችሁ የመጣወት አንድ ጥቂት ነገር ላወራ ነው እና እሱን እንካፈል የጌታ ቃል ነው መጽሐፍ ቅዱስ አንደኛ ጴጥሮስ ራፍ አምስት ቁጥር ስምንት ላይ እንደዚህ ይላል በመጠን ኑሩ በመጠን ኑሩ ንቁም ባለጋራችሁ ዲያቤሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል በመጠን ኑሩ ንቁም ይላል እንዴት ነው በመጠን የምንኖረው እንዴት ነው የምንነቀው ከምንድን ነው እሱ የምንነቃው? ልንነቃ የሚገባበት ጉዳይ ምንድን እሱ በየትኛውም አይነት ሁኔታ ውስጥ በየትኛውም አይነት መንገድ ውስጥ አንዳንድ ቻሌንጆችን በህይወታችን እናልፋለን በሕይወታችን ላይ የሚመጡ አንዳንድ ቻሌንጆች ፈተናዎች ይመጣሉ ከባባድ የሆኑ ፈተናዎች በህይወታችን ላይ ያልፋሉ በትምህርት በስራ በጤና በትዳር በብዙ አይነት መንገድ ውስጥ ከባባድ የሆኑ ፈተናዎች በሕይወታችንን ሊመጡ ይችላሉ የማናልፋቸው ከባባድ ነፋሶች በህይወታችን ሊመጡ ይችላሉ ጤናችን ሊቃወስ ይችላል ያሰብነው ነገር ላይሳካ ይችላል የጀመርነውን ነገር ላንጨርስ እንችላለን እምነታችን ሊፈተን ይችላል ተስፋ የምንቆርጥባቸው ነገሮች በህይወታቸው ላይ ሊመጡ ይችላሉ እለት ዕለት ልንፈተን እንችላለን ለምሳሌ ኢየሱስ በዲያብሎስ የተፈተነበት ጊዜ ነበር በጾም ላይ ስለነበረ በረሃብ ፈተነው እንደገና ደግሞ ስጋም ስለለበሰ የሰው ልጅ በሚፈልገው አይነት መንገድ ፈተነው በገንዘብ በዚህ ዓለም ቁሳቁስ ፈተ ነው እንደገና ደግሞ ከፍታም ላይ ደግሞ አውጥቶት ደግሞ በከፍታም ፈተ ነው ስለዚህ የሰው ልጅ በሚፈተንበት አይነት መንገድ ሁሉ ጌታችን ክርስቶስ ኢየሱስ ተፈትኗል ነገር ግን ያንን በጠላት የተፈተነበትን ያንን ፈተና ድል አድርጎ የተወጣው ተብሎ በተጻፈው ቃል እንዲህ ተብሎ ተጽፏል እንዲህ ተብሎ ተጽፏል እያለ ጌታችን ክርስቶስ ኢየሱስ በዲያብሎስ የተፈተነበትን ያንን ጊዜ ተብሎ በተጻፈው ቃል ድል አድርጎት ነበር አሸንፎት ነበር እና እንዲሁ በየትኛውም ሁኔታ ውስጥ ስቃይ መከራዎች ፈተናዎች በህይወታችን ላይ ይመጣሉ። በተለያየ አይነት ጊዜ በየትኛውም አይነት ቦታ በየትኛውም አይነት እድሜ ስንሆን እንዲህ አይነት ነገሮች ይመጣሉ። ስለዚህ በዚህ ጊዜ ግን በጣም አጥብቀን ልባችንን ልንጠብቅ ይገባል በጌታ ላይ ያለንን እምነት በጌታ ላይ ያለንን ተስፋ በጌታ ላይ ያለንን ኩራት ልንጠብቅ ይገባል በእግዚአብሔር ቃል ላይ ያለንን ህይወት ልንጠብቅ ይገባል መንፈሳዊ ህይወታችን ልንጠብቅ ይገባል በዚህ ጊዜ ዲያብሎስ በእንደዚህ አይነት በሚመጡብን ቻሌንጅና ፈተና ውስጥ ሊፈተነን ይችላል ስለዚህ በዚህ ሁኔታ ውስጥ ምን ልንሆን ይገባል ማለት ልንነቃ ይገባል ሀሳቡ ልንሰተው አይገባል መራርነትን ውስጣችን ሊሞላ ቁጣን ውስጣችን ጥላቻን ውስጣችንን ሊሞላ ሀሰተኝነትን ውስጣችንን ሊሞላ ዘረኝነትን ውስጣችንን ሊሞላ ጠላቻን ውስጣችንን ሊሞላ በተለያዩ አይነት ጸያፍ የሆኑ ነገሮችን ውስጣችንን ሊሞላብን ሊፈልጋል ዲያብሎስ ስለዚህ ይሄንን አይነት ነገሮችን በልባችን ውስጥ እንዳይሞላ ልንጠነቀቅ ልንነቃ ይገባል በምንድን ነው እሱ የምንነቃው ሲባል ሰይጣን ዲያብሎ ሸንጋይ ስለሆነ እኛ ውስጣችንን በእግዚአብሔር ቃል ልንሞላ ይገባል ልባችን ውስጥ የእግዚአብሔር ቃል ሊኖር ይገባል መንፈሳችን በእግዚአብሔር ቃል መሞላት አለበት አይምሯችን በእግዚአብሔር ቃል መሞላት አለበት ህይወታችን ዕለት ዕለት በእግዚአብሔር ቃል መሞላት አለበት መንፈስ ውስጣችን ሊሞላ ይገባል የእግዚአብሔር ቃል ውስጣችን ሊሞላ ይገባል ስለዚህ በጣም ጥንቃቄ ልናደርግ ይገባል በፈተና ውስጥም ስናልፍ በሚያጋጥሙ ነገሮች ውስጥም ስናልፍ መራርነት ጠላቻ ክፋት አድመኝነት ጸብ ክርክር የሚባሉ የስጋ ስራዎች በህይወታችን ላይ እንዳይገለጡ በጣም ጥንቃቄ ልናደርግ ይገባል ሌላው እምነታችንን ደግሞ እንዳንጥል ፍርሃት ውስጥ እንዳንዘፈቅ ፍርሃት ውስጥ እንዳንቀመጥ ስለ ወንጌል ስለ ክርስቶስ ኢየሱስ የሚመጡ ፈተናዎች የሚመጡ ከባባድ የሆኑ የማይመቹ አይነት የሚመስሉ መንገዶች ውስጥ እንኳን ብንገባ በፍርሃት ውስጥ ልንቀመጥ አይገባም የጀመርነው የወንጌል ጉዞ ከፍርሃት ነፃ የሆነ ጉዞ ዲያብሎስ ደግሞ የጀመርነውን የወንጌልን ጉዞ የጀመርነውን የወንጌልን አገልግሎት የጀመርነውን የእግዚአብሔር መንግስት አገልግሎት በፍርሃት እንድንሮጠው በፍርሃት እንድንጓዝ በፍርሃት እንድናገለግል በፍርሃት እንድንሰብክ በፍርሃት እንድንራመድ በፍርሃት እንድንንቀሳቀስ ይፈልጋል ውስጣችንን አይምሯችንን ፍርሃት ይረጭብናል ፍርሃት ያመጣብናል ፍርሃት ያስቀምጥብናል ስለዚህ እንዲህም አይነት ነገሮች ስለሚያመጣብን እዚህ ሰዓትም ላይ ደግሞ ስንሆን ልንነቃ ይገባል ምክንያቱም ሲባል እምነታችንን ሊያስክደን ይችላል እምነታችንን ሊያስክደን ይችላል ፍርሃት እምነታችንን ያስጥላል ፍርሃት በእምነት እንዳንጓዝ ያደርጋል ፍርሃት በተስፋ እንዳንጓዝ ያደርጋል ፍራት። ከውስጣችን የተቀመጠውን ያንን የእግዚአብሔርን ቃል ነቅሎ ሊያወጣብን ይችላል በእግዚአብሔር ቃልና በእግዚአብሔር ህይወት ውስጥ ያለንን ነገር ችላ እንድንለው ያደርጋል በእምነት እንዳንጓዝ ያደርጋል በእምነት እንዳንራመድ ያደርጋል በእምነት እንዳንንቀሳቀስ ያደርገናል በዚህ ጊዜ ደግሞ ሊያስክደን ይችላል ማለት ነው ዲያብሎስ በምን ሲባል አንደኛ ፍርሃትን ውስጣችን ሲያመጣ ቁጣን ውስጣችንን ሲያመጣ በምናልፈባቸው ፈተናዎች ውስጥ በሙሉ የማንነቃ ከሆነ ልንክድ እንችላለን እምነታችንን ሊያስክደን ይችላል ሩጫችንን ሊያቆመን ይችላል ከምንሮጥበት ሩጫችን ሩጫችንን እንዳንሮጥ ታምነን እንዳንሮጥ አምነን እንዳንሮጥ ሊያደርገን ይችላል ዘልቆ ውስጣችን ሊገባ ይችላል በዚህ ጊዜ ኃጢአት ውስጣችንን ሊያመጣ ይችላል ኃጢአት በውስጣችን ዘልቆ ሊገባ ይችላል ስለዚህ ኃጢአት በውስጣችን ዘልቆ እንዳይገባ ክርክር ውስጣችን ዘልቆ እንዳይገባ ፍርሃት ውስጣችን ዘልቆ እንዳይገባ አድመኝነት ቁጣ ክርክር ውስጣችን ዘልቆ እንዳይገባ በመከራ ውስጥ በስቃ ውስጥ በምናልፍበት ጊዜ እዛ ነገር ውስጥ ተስፋ የመቁረጥ አይነት ነገር ውስጣችን ዘልቆ እንዳይገባ ምስክርነታችን እንዳይጠፋ ስለ ክርስቶስ ኢየሱስ በህይወታችን ላይ የተወራውና የተነገረው ነገር ምስክርነታችን በውስጣችን እንዳይጠፋ ብርሃንነታችን ጨውነታችን ከውስጣችን እንዳይጠፋ በጣም ልንጠነቀቅ ይገባል ስለዚህ መንቃት ያለብን እዚህ ላይ ነው ማለት ስለዚህ ከመጠን ያለፉ የሆኑ ኖሮችን ከመጠን ያለፉ ሩጫዎች ከመጠን ያለፉ ተድላዎች ከመጠን ያለፉ ኑሮዎች ከመጠን ያለፉ ሀሳቦች ከመጠን ያለፉ ፍላጎቶች ከመጠን ያለፉ ከእግዚአብሔር ሀሳብ ውጭ ያሉ ነገሮች በሙሉ እምነታችንን ሊያጠፋው ይችላል ባለመንቃታችን ምክንያት በውስጣችን ያለው እምነት ሊጠፋ ይችላል ባለመንቃታችን ምክንያት በዙሪያችን ለሚዞረው ለዲያብሎስ ታልፈ ልንሰጠን ይችላል ባለመንቃታችን ምክንያት ዲያብሎስ በውስጣችን ያለውን ነገር ሊበላው ይችላል ባለመንቃታችን ምክንያት ዲያብሎስ ከውስጣችን ያለውን ነገር ሊያጠፋው ይችላል እዚህ ላቸር ሁለት ሴቶች ነገስትረ በአንድ ቤት ተኝተው ነበር ሁለቱም ልጅ ወልዷል ስለዚህ አንዷ የራሷን ልጅ ተጭና ገደለች አንዷ ደግሞ ቸልተኛ ሆኗ ልጇን ባለመጠበቋ ምክንያት በደና የነበረው ልጇን አስወሰደች ስለዚህ የሞተባትን ቀይረችው ለባለደነዋ ባለደነዋ ደግሞ የሞተውን ታቅፋ ለሊቱ ነገር አንዳንድ ጊዜ ብዙ ዘመን ሊሄድብን ይችላል ብዙ ዘመን ሊርቅብን ይችላል ብዙ ዘመን ሊፈጅብን ይችላል ምን ባለመሆና ባለ መንቃታችን ምክንያት የእኛ ያልሆነውን ነገር ልንሸከም ጥላቻ የኛ አይደለም ግን ልንሸከመው ይችላል አመፅ የኛ አይደለም ግን ልንሸከመው እንችላለን አድመኝነት የኛ አይደለም ክርክር የኛ አይደለም ክፋት የኛ አይደለም ግን ልንሸከመን ይችላል ምን ባለማለታችን ባለ መጠንቀቃችን ምክንያት በመጠን ባለ መኖራችን ምክንያት በመዝረክረካችን ምክንያት እውነተኛ የሆነው ነገር ከውስጣችን ልናጣው እንችላለን ትጋታችንን ከውስጣችን ልናጣው ይችላል ለሌላ ነገር ታልፈን ልንሰጠን ይችላል ሌላ ነገር በውስጣችን ሊቆጣጠረን ይችላል አጢአት ሊቆጣጠረን ይችላል ሀመፅ ሊቆጣጠረን ይችላል ግፍ መስራት ሊቆጣጠረን ይችላል ሌብነት ሊቆጣጠረን ይችላል ክፋት ሊቆጣጠረን ጥላቻ ሊቆጣጠረን ፍርሃት ሊቆጣጠረን ይችላል ምን ባለማለታችን ባለመጠንቀቃችን ምክንያት ባለ መንቃታችን ምክንያት ስለዚህ የምንነቃው እነዚህ አይነት ነገሮች ውስጣችንን ገብተው እንዳይቆጣጠሩ ነው ስለዚህ እነዚህ አይነት ነገሮች ውስጣችን ገብተው ተቆጣጠሩ ማለት ባለጋሪያችን ዲያብሎስ በዙሪያችን የሚዞረው ዲያብሎስ የሚፈልገን ዲያብሎስ ሊውጠን የሚፈልገው ዲያብሎስ ሊውጠን ይችላል በውስጣችን ያለው ነገር ሊያዳፍነው ይችላል ሊውጠው ይችላል ሊያከስመው ይችላል እንዳይሰራ ሊያደርገው ይችላል ስለዚህ መጠንቀቅ አለብን ደናዋ የሞተ ታቀፈች ልጇን ደግሞ ተኝታ የገደለችባት ደግሞ ደና የሆነውን ልጅ ታቅፋ ለሊቱ ነገር ዘመን ለምን የኛ ያልሆነውን ነገር ይዘን እንድንሄድ ይሆንብናል ለምን ሩቅ ዘመን እንሄዳለን የኛ ያልሆነውን ነገር ታቅፈን ለምን ረጅም ዘመን እንሄዳለን የኛ ያልሆነውን ነገር ይዘን ያልተፈቀደልንን ነገር ይዘን እግዚአብሔር ያላለውን ነገር ይዘን ለእኛ ያልተባለውን ነገር ይዘን ለምን ረጅም ዘመን እንሄዳለን ለምን እድሜ እናስቆጥራለን ለምንድን ነው የምንኖረው እዚህ ምድር ላይ የእኛ የሆነውን ነገር እንድንይዝ የወንጌል የሆነውን ነገር እንድንይዝ እግዚአብሔር ያለውን እንድንይዝ የተፈቀደልንን ነገር እንድንይዝ በጎ የሆነውን ነገር እንድንይዝ አይደል ለዚህ ከሆኑ መጽሐፍ ሲናገር መልካሙን ስራ መልካሙን ነገር ለማድረግ በክርስቶስ ኢየሱስ እንደተፈጠረን መጽሐፍ ይናገራል መልካሙን ነገር ለማድረግ መልካምን ሩጫ ለመሮጥ እንደ በጎ ወታደር ለመሮጥ እንደ ትጉ ገበሬ ለመሮጥ ትግሉን እንደሚገባ እንደሚታገል ሰው እንደዚያ ታጋይ ለመታገል በጎውን ስራ ለመስራት የተመረጠን የተጠራን ሰዎች ሰይጣን ጋራችን ዲያብሎስ የዚህ ዓለም ገዢ ደግሞ በጎን ስራ እንድንሰራ በጎን ሩጫ እንዳንሮጥ በጎ የሆነውን ተግባር እንዳናደርግ በበጎ መንፈስ እንዳንሄድ በእግዚአብሔር መንፈስ እንዳንሄድ በእግዚአብሔር ሀሳብ እንዳንሄድ በእግዚአብሔር ፍቃድ እንዳንሄድ አይምሯችንን ሊያደነዝዘው አይምሯችንን ሊይዘው መንፈሳችንን ሊይዘው ልባችንን ሊይዘው ይፈልጋል እንዴ ሲባል እንዳንነቃ በእግዚአብሔር ቃል እንዳንነቃ ፈተናው ከዲያብሎስ እንደመጣ ለዛ ፈተና ደግሞ ቃል እንደሚያስፈልገው ሰይጣንም ቃል እየጠቀሰ ነበር ይፈትነው የነበረው ኢየሱስም ቃል እየጠቀሰ ያሸነፈው ነበር ለዚህ ቃሉ በሙላት ውስጣችን ሊኖር ይገባል ለምን ከተባለ ከመከራ ለመደ ከሚመጣ መከራ ለመደ ከሚመጣ ቻሌንጅ ከሚመጣብን ከየትኛውም አይነት ነገር ውስጥ ለመውጣት የእግዚአብሔር ቃል ያስፈልገን መራሮች እንዳንሆን ቁጠኞች እንዳንሆን ፍቅር የጎደለው ሰው እንዳንሆን ቶሎ በወንድሞች ላይ የምንመረር የምንማረር በአጠገባችን ባሉ ሰዎች ላይ የምንቆጣ የምንበሳጭ ሰዎች እንዳንሆን በክፋት የተሞላን ሰዎች እንዳንሆን እግዚአብሔር በሌለበት ነገር የተሞላን ሰዎች እንዳንሆን ቀድሞ ውስጣችን የእግዚአብሔር ቃል ሊሞላውና ሊቆጣጠረው ይገባል እምነታችን የጸና እንዲሆን የእግዚአብሔር ቃል በውስጣችን ሊኖር ይገባል በውስጣችን የእግዚአብሔር ቃል ሊቀመጥ ይገባል በኃጢአት በሽታ እንዳንመታ ኃጢአት በውስጣችን ድሩን እንዳያደራብን ኃጢአት በውስጣችን እንዳይቀመጥ ኃጢአት በውስጣችን ፅንስ ፀንሶ እንዳይቀመጥ የሞት ፅንስ ፀንሶ እንዳይቀመጥ ምን ያስፈለገና እለት ዕለት በእግዚአብሔር ቃል የተሞላ ህይወት እለት ዕለት በእግዚአብሔር ቃል የተነደፈ በእግዚአብሔር ቃል የተሰራ በእግዚአብር ቃል የተሞላ ህይወት ሊኖረን ይገባል ኑሯችን በዚህ ሊሆን ይገባል ምስክርነታችን ጤናማ እንዲሆን በእግዚአብሔር ቃል ላይ ኑሯችን መመስረት አለብን ጤናማ የሆነ ምስክርነት ምስክርነታችንን ለመጠበቅ በክርስቶስ ያለንን ህይወት ለመጠበቅ ብርሃናችንን ለመጠበቅ ጨውነታችንን ለመጠበቅ በጣም ልንጠነቀቅ ይገባል በእግዚአብሔር ቃል የተሞላን ሰዎች ልንሆን ይገባል ጫው በውሃ ውስጥ ከተቀመጠ እየሟሟ ያልቃል የሚያሟሟን ዓለም ላይ ጨውነታችንን የሚያጠፋ ዓለም ውስጥ መዛፈቅ መደባለቅ ነገር ውስጥ መደባለቅ የለብንም ብርሃንነታችንን የሚያጠፋ ነገር ውስጥ መገኘት የለብን ብዙ ንፋሶች የወሬ ንፋሶች የዘረኝነት የጠላቻ የክፋት ንፋሶች በበዙበት በዚህ ዓለም ላይ መብራታችንን የሚያቀፋብን ቦታ ልንቀመጥ አይገባም። መብራታችንን ልንጠብቅ ይገባል ለምን ከተባለ ልንነቃ ይገባል መንቃት ስላለብን ለምን ክርስቶስ ኢየሱስ መምጫው እየደረሰ ስለሆነ የጌታችን ክርስቶስ ኢየሱስ የተናገረው የትንቢቱ ቃል የሚፈጸምበት አንዱ መምጫው ጊዜ ስለደረሰ የሚመጣበት ጊዜ ስለደረሰ ሙሽራው ሊመጣ ስለሆነ በቅርብ ስለሚመጣ በቅርብ ስለምንነጠቅ በቅርብ ስለምንሄድ ወደ ቤታችን ስለምንሄድ ወደ ተዘጋጀልን ስፍራ ስለምንሄድ እዚህ ምድር ነዋሪዎች ስላልሆነ ዘላለማዊ ነዋሪ ስላልሆነ ቤት ስላለን በሰማይ የተዘጋጀልን ቤት ስላለን እሱን እንድናውቅ የቃሉን እውነት እንዳይበራ እንዳይገለጥልን ምድራዊ በሆኑ ሲስተሞች ምድራዊ በሆኑ ሩጫዎች ምድራዊ በሆኑ እንቅስቃሴዎች ሰይጣን አይምሯችንን እንዳይበርዘው ጨውነታችንን እንዳያበላሸው እንዳንሟሟ በዚህ ዓለም ሲስተም እንዳንሟሟ እንዳንቀልጥ በገባንበት ቦታ ቀልጠን እንዳንጠፋ ቀልጠን እንዳንቀል ልንነቃ ይገባል እኛ ምኖች ነን እኛ ጨዎች ነን እኛ የምድር ጨው ነን እኛ የዓለም ብርሃን ነን ብርሃን ይጠበቃል የተለኮሰ ነገር ይጠበቃል የበራ ነገር ይጠበቃል የያዝነው ነገር ይጠበቃል ውስጣችን ያለው ነገር ይጠበቃል ልንጠብቀው ይገባል ጌታችንንም ልንጠብቀው ይገባል የተሰጠነንም ነገር ልንጠብቀው ይገባል ነቅተን ልንጠብቀው ይገባል በመጠን ኖረን ልንጠብቀው ይገባል ከመጠን ያለፈ ኑሮ ለመኖር የምንሮጠው ሩጫ በምድር ላይ ሺህ ዓመት አይገዛልን ብዙ ሰዎች በገንዘባቸው ብዙ ዓመት ለመኖር ተመኙ ግን መኖር አልቻሉ አያችሁ ብዙ ዓመት ለመኖር የሚያስችለው ያከማቸ ገንዘብ እውቀታችን ሳይሆን ብዙ አለ ዘላለም ለመኖር የዘላለም የመኖር ክፍያው የመግቢያ በሩ አንዱ መንገዱ ክርስቶስ ነው። እግዚአብሔር ያዘጋጀልን መንገድ የተከፈተ በር ያመኑ የሚገቡበት የተከፈተ በር ቅዱሳን የሚገቡበት የተከፈተ በር አማኞች የሚገቡበት የተከፈተ በር የህይወት በር የህይወት መንገድ ኢየሱስ ክርስቶስ ብቻ በዚህ በልጁ በክርስቶስ ኢየሱስ ውስጥ ያላመነ ሰው ክርስቶስ ኢየሱስን ያልተቀበለ ሰው የዘላለም ህይወት የለውም እኛ ደግሞ የዘላለም ህይወት አለን እርግጡን ነው የምነግራችሁ የዘላለም ህይወት አለን የዘላለም ቤት አለን እዚህ ምድር ላይ የተቀመጥ ነው እንግዳ ነን እንግዳ ሰዎች ለምሳሌ እንግዳ ቤታችሁ ቢመጣ አንድ ወርም ሁለት ወርም ቢቀመጥ ከዛ በኋላ ተነስቶ ይሄዳል እኛ ልክ እንደዚህ እንደምንሄድ ሰዎች ራሳችንን ልንጠብቅ ራሳችንን ልናዘጋጅ ይገባል ንቁ በመጠንም ኑሩ ባለጋራችሁ ዲያብሎስ የሚወጣውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ተብሎ በጴጥሮስ መጽሐፍ ምዕራፍ አምስት ቁጥር ስምንት ላይ የተጻፈቃል ልንነቃ ይገባል ሰይጣን በብዙ ብዙዎችን እየፈተነ ነው ያመኑትን እየፈተነ ነው ያለው የሚያገለግሉትን እየፈተነ ነው ያለው ቤተ ክርስቲያንን እየፈተነ ነው ያለው ስለዚህ የፍጻሜ ሩዋጭ ሰዎች ነን ሩጫችን ወደ ፍጻሜው የምንሄድ ሰዎች ነን ሩጫችን ወደ ፍጻሜው የምናስጠጋ ሰዎች ነን ወደ ፍጻሜው እየተጠጋን ያለን ሰዎች ነን ወደ ጠርዙ እየመጣን ያለን ሰዎች ጠርዙ ጋር የደረስን ሰዎች በሰማያለው በሰማይ ያለው ዝግጅት አልቋል በሰማይ ያለው ሩጫ አልቋል ቤታችን ክርስቶስ ኢየሱስ ሊመጣ ነው አብ ልጁ ሊልከው ነው ሙሽራው ሊልከው ነው ሙሽርትን ሊወስዳት ሙሽራው ተዘጋጅቶ አልቋል ድምፁ እየተሰማ ነው ያለው ልንነቃ ይገባል ልንነቃ ይገባል እነዛ አስር ቆነጃጅቶች ሁሉ መብራታቸውን አብርተው ተኝተው ይጠብቁት ነበረ ለኩሰው እሳታቸውን ማለት ነው ስለዚህ የሆነ ሰዓት ላይ የግማሹ እሳት ጠፋ ዘይት አለቀ የግማሹ ደግሞ ዘይቱ ደግሞ እሳቱም ደግሞ አልጠፋም ነበር ግን ትርም ጫጫታ ሰሙ ሁካታ ሰሙ ከዛ በኋላ ሁሉም ነቁ መብራቶቻቸው ለኮሱ ከዛ በኋላ ዘይቱን የያዘ እሳቱን ጠብቆ የያዘ ዘይቱን ሳያባክነው የያዘ ሁሉ ወደ ተዘጋጀለ ስፍራ ገባ ዘይታቸውን ለመግዛት ሄዱ ደግሞ ተመልሶ ሲመጡ ደጁ ተዘግቶ ነበር ይለ አሁን የምንሰማው ሁካታ አሁን የምንሰማው ጫጫታ አሁን አለም ላይ የሚሰማው አሁን ምድራችን ላይ የሚሰማው አሁን በብዙ ዘንድ የሚሰማው ጫጫታ የክርስቶስ ኢየሱስን መምጣት የክብሩን መገለጠ የሚያሳብቅ የሚያሳውቀ የሚያሳይ እውነተኛ የሆነ መረጃ ነው እንደ ቃሉ ብዙ ነገር ተፈጽሟል። እንደ ቃሉ ብዙ ነገር በምድራችን ላይ ሆኗል ያልሆነ ነገር የለም የቀረው ጥቂት ነው ሊፈጸም ያለው ጥቂት ነገር ነው ስለዚህ ሊፈጸም ካለው ከጥቂቱ ነገር ጋር ያንን አስፈጻሚ እንድንሆን የትንቢቱ አስፈጻሚ እንድንሆን ልንነቃ ይገባል ይዞን ካለ ነገር ልንነቃ ይገባል ካስተኛ ነገር ልንነቃ ይገባል ከያዘን ነገር ልንነቃ ይገባል እያሰጠመን ወደ ታች እያስገባን ከእግዚአብሔር ሐሳብና ዓለም ለይቶን ሊቆርጠን ካለው ምሳር ልንነቃ ይገባል ሊቆርጠን ከሐሳቡ ሊቆርጠን ከፈቃዱ ሊቆርጠን ከተዘጋጀለ ሊቆርጠን ሰይጣን ምሳሩን ስሎ ያለበት ዘመን ቢኖር አሁን ስለዚህ በተሳለ ምሳር እንዳንቆረጥ በተሳለ ምሳር እንዳንመታ በእግዚአብሔር ቃል ውስጥ ልንደበቅ ይገባል ልንቆይ ይገባ አሁን መሸሸጊያችን አሁን መቆያችን የእግዚአብሔር ቃል ብቻ ንቁ ልንነቃ ይገባል ነቅተን መደበቅ አለብን የእግዚአብሔር ቃል ውስጥ ነቅተን ውስጣችንን መሙላት አለብን በእግዚአብሔር ቃል በመንፈስ ቅዱስ ውስጣችን መሞላት አለበት ስለዚህ ሰዎችን በቀላሉ መንገድ ሊይዝ የሚችል የሚችሉ ነገሮች በጴጥሮስ መጽሐፍ ላይ የተጻፉ ናቸው ንቁ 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 እንዴት እንቃ ከምን እንንቃ ቅድም እንደነገርኳችሁ ስለዚህ አይምሮአችን ውስጥ ተደብቆ ልባችን ውስጥ ተደብቆ መንፈሳችን ውስጥ ተደብቆ እያከሳን እያቀጨጨን ራስ የሌለው ሰዎች እንዳንሆን ፍጻሜ የሌለው ሰዎች እንድንሆን ነው የሌላቸው ሰዎች እንድንሆን ነው የሚፈልገው ራስ እንዳይኖረን ነው የሚፈልገው እኛ ራስ አለን ራሳችን ክርስቶስ ነው ራሳችን ኢየሱስ ነው መሪያችን ኢየሱስ ነው መጀመሪያችን ኢየሱስን የከሳን ሰዎች እንዳንሆን በእግዚአብሔር ቃል ውስጣችንን ዕለት ዕለት ልንሞላው ይገባል ልንነቃ ይገባል ሊነጥቀን ነው የሚፈልገው ዲያብሎስ በዙሪያችን ሲዞር ሊበላው ነው ሊሰብረው ነው የሚፈልገው ዲያብሎስ በዙሪያችን የሚዞረው ሊነጥቀን ነው አባባይ አማላይ በሆኑ ሲስተሞች ቆንጆ በሆኑ ነገሮች በተቆነጃጀ ነገር በአማረ ነገር በአማረ ሲስተም ዘመናዊ በሆኑ እንቅስቃሴዎች ሩጫዎች ራሳችንን እንዳናታልል እግዚአብሔር ቃል የራቅን ሰዎች እንዳንሆን ልንነቃ ይገባል አሁን ከእንቅልፍ የምንነቃበት ጊዜ ነው ለስራ የምንዘጋጅበት ጊዜ ነው ለወንጌል የምንሮጥበት ጊዜ ነው የትም አለም ኑሩ የትም አገር ኑሩ ምንም አይነት ስራ ውስጥ ሁኑ በየትኛውም በስራ የተጠመዳችው ሰዎች ሁኑ በምንም አይነት ሁኔታ ውስጥ ሁኑ ለወንጌል የተጠራን ነን እኛ የአዲስ ኪዳን ሰዎች ለወንጌል የተለየን ሰዎች ነን ጌታችን ኢየሱስን ክርስቶስ የምናወራ ነን የምንናገር ሰዎች ነን በምንም አይነት ሁኔታ ውስጥ ብንሆን ኢየሱስ ክርስቶስ በህይወታችን ሊደምቅ ሊበራ ሊነገር ይገባል ምስክርነታችን ኢየሱስ ነው ኑሯችን ኢየሱስ ነው ይመጣል የምንለው ኢየሱስ ነው አለ የምንለው ኢየሱስ ነው በሰማይ ቤት ተዘጋጅቶልናል የምንለው የሰራለን ኢየሱስ ነው ዘላለም እንኖራለን የምንለው ከኢየሱስ ጋር ነው ዘላለም ነዋሪ ምድር ላይ ሳንሆን ዘላለም ነዋሪ የሆን ነው በሰማይ ነው በሰማይ እኛ የዘላለም ነዋሪዎች ነን ስለዚህ በሰማይ የዘላለም ነዋሪ እንደሆነ ሰው በምድር ላይ ረጅም ዘመን እንደማይኖር ሰው አንድ ጊዜ እንደሚኖር ሰው አንድ ስትንፋስ እንዳለው ሰው ልንኖር ይገባል ልንነቃ ይገባል ያላችሁን አጥብቃችሁ ያዙ ህይወታችሁን አጥብቃችሁ ያዙ የተሰጣችሁን ነገር አጥብቃችሁ ያዙ እግዚአብሔር የሰጣችሁን ነገር አጥብቃችሁ ያዙ መንፈሳችሁን አጥብቃችሁ ያዙ አጠገባችሁ ያሉ ጓደኛችሁን አጥብቃችሁ ያዙ በጸሎት አጥብቃችሁ ያዙ ጸልዩለት አበረታቱት ጊዜው አሁን እንደዚህ የምንሆንበት ጊዜ ነው እንጂ ጊዜው የምንነካከስበት ጊዜ አይደለም ስንነካከስ የምንጠፋ ሰዎች እንዳንሆን ልንጠነቀቅ ይገባል በምሬት የምንነካከስ ሰዎች ስንሆን እንዳንሆን በዚያ ሰዓት ላይ እንዳንጠፋ ልንጠነቀቅ ይገባል በአድመኝነት በጥላቻ በተለያዩ አይነት ነገሮች ተያይዘን ለማንፈልገው ነገር እየሮጠን ወደማንፈልገው ቦታ እየሄደን በዚህ አይነት ነገር ውስጥ ተነካክሰን የምንጠፋ ሰዎች እንዳንሆን በጣም ልንጠነቀቅ ይገባል በጣም ነው መወዳችሁ በጣም ነው ማከብራችሁ እግዚአብሔር አምላኪ ባርካችሁ ይህ ነው በውስጥ የመጣው ሌላው ደግሞ ታላቅ የምስራች አሁን በፊት ለፊታችን ባለው የፊታችን አርብ ከአንድ ከሶስት ከአራት ቀን በኋላ አዲስ መዝሙር ይዤላችሁ መጣለው ከዚህ በፊት የቱኖ መልክሽ በሚል ርዕስ አንድ መዝሙር ለቀቀ ነበር ከወራት በፊት እና እሱ መዝሙር በጣም ብዙዎችን ባርኳል ብዙዎችን ቀይሯል ለቤተ ክርስቲያን መልእክት ነው ለቅዱሳን መልእክት የሆነ መዝሙር ነው ብዙዎቻችሁ ጋር ደርሰዋል እና ብዙዎቻችሁ በመዝሙር ውስጥ ያለውን በረከት እንደተባረካችሁ እግዚአብሔር እንደተናገራችሁ በጣም ብዙ አይነት መንገድ መልእክቶቻችሁን ነገራችሁኛል እግዚአብሔር አምላክ ይባርካችሁ ይህ ከኔ አልሆነም ሁሉን ያደረገ እግዚአብሔር ነው ስለዚ እኔ ንቃ ያደረገ እግዚአብሔር ነው መልእክቱን ወደ እናንተ እና ጌታ ይባረክ እግዚአብሔር መልካም ነው በሁሉ ነገር አሁን ደግሞ ቁጥር ሁለቱን ደግሞ የእሱን ቁጥር ሁለት ሙሽራው እስኪመጣ በሚል ርዕስ የተዘጋጀ ድንቅ የሆነ መልእክት ድንቅ የሆነ እግዚአብሔር ሀሳብ ያለበት መዝሙር ወደ እናንተ ይዤ በቅርቡ ቀን እመጣለው እና ሁላችሁም በዚህ መዝሙር እንድትባረኩ የዚህ መዝሙር በረከት ተካፋይ እንድትሆኑ በጌታ ፍቅር ጠይቃቸኋለሁ ይሄ መዝሙር በተለቀቀ ጊዜ ወደ እናንተ እንዲደርስ ሰብስክራይብ ያላደረጋቸው ሰዎች ሰብስክራይብ አድርጉ ሼር አድርጉ ኮሜንት ጻፉ መልእክቶቻችሁን ንገሩኝ ሀሳባችሁን ንገሩኝ ለብዙዎች ደግሞ እንዲደርስ ደግሞ ይህን የኔን ዩቲብ ቻናል ሼር አድርጉ መዝሙሩን በተለቀቀ ጊዜ ለብዙዎች እንዲደርስ ሼር አድርጉ መልክቱ የኔ ብቻ ነው መልክቱ የጋራ ነው መልክቱ የወላጀም ነው ስለዚህ ሙሽራው እስኪመጣ ምንድን ነው በመልክቱ ውስጥ ያለውን ሀሳብ ሁላችንም እንሰማለን እንካፈላለን በጣም ነው መወዳችሁ በጣም ነው ማከብራችሁ እግዚአብሔር አምላኪ ይባርካችሁ ዘመናችሁ ይባረክ ከፍ በሉልኝ